وده ليلا زين عرفت سنال في أكبابي تبك أنا يا سنة هو التمواجاتو يا دكتور تول دبران قبر كزابير يا قبر سنة سرات مكتل تكلاي منسترنا يا وجه قد داي منستر دمك أما كون ننج أمرو يا دكتور تول دبران بيت سووج وده جزمدوشنا يا سرابال دروتشاتشو بتغنيو بات باك الدس اللاسي كاتيدرال تفت زموال بس ما نحسوس تامتها شو كتلان تبستيا كزيالن بموتي تلايوت دكتور تول دبران باك كوابيت بك أقول ديو تشاقرات شوننا أهوغرات شون بموكل يتدرات درو يتمواجاتو يا قربالو لتانات شو بالك أبرز نسرات أشولايت عن توين برو ريبورتراتشن إيرمياس بعشاو قلة تاريخات شون كزافو دراسي زن بقولنا كمسرّة تيا كويت بق أبال السلطان وانا ديركتر دكتور جيتاون غارد دوغارك ويتادرغو تكتل مسناد وزعاش توال. የተወሰነን ጎላለን በሰው ተፈጥሮም ነው በቅቷል ትልቅ ነው ሙሉ ነው የምትለውም ሰው ይጎላል ለኔ ዶክተር ተወለግን ብዙ ጊዜ ሙሉ ሆኖ ነው ያጋጠመኝ የተዋጣለት አባት ነው ጥሩ ትዳሩን አክባሪ ባል ነው በጣም የተዋጣለትና ሪስፔክት በደም ዲስቲንግዊሽድ የሆነ መምህር ነው የሀገሩን አህጉሩንና ዓለምን ያዳነም ሳይንቲስት ነው በኢንቫይሮንመንታል ኢሹ ላይ ያደረገው አስተዋጽኦ አሁን ወደፊት በዚህ ኢንቫይሮንመንት ላይ ዓለም አሳቢዎቹን ለማናቸው ብላ ስትሰበስብ ከመጠቅሳቸው ሰዎች መካከል አንዱ ዶክተር ተወልደ እንደሚሆን እርግጠኛ ሆኜ ነው ምነግር ዶክተር ተወልደ ብርሃን የኢትዮጵያ አካባቢ ጥበቃ ባለስልጣን ቀደም ብሎ ስራዎችን ይሰራ የነበረው ግብርና ሚኒስቴር ውስጥ በነበረ አደረጃጀት ውስጥ ነበር የያዊ በተፈጥሮ ሀብት ዘርፍ ውስጥ ግን አካባቢ ጥበቃ ስራዎች ልዩ ትኩረት ያስፈልጋቸዋል ብለው ከመንግስትም ጋር በነበራቸው ቀረቤታና ውይይት የመጀመሪያውን የኢትዮጵያ አካባቢ ጥበቃ ባለስልጣን ያቋቋሙት የመጀመሪያው ዋና ዳይሬክተርም ናቸው በአመራርነት ከሰሩት ስራ በላይ ግን ኢትዮጵያን የተፈጥሮ ሀብቶች ለመጠበቅ የጽዋት ዝርያዎችን በማስመዝገብ በአካዳሚክ ዘርፉም በምርምር ስራም ለረጅም ጊዜ አካባቢን በተመለከተ ኢትዮጵያን አካባቢ በተሰሩ ጉዳዮች በተመለከተ የሰሩት ብዙ ነገር በመኖሩ ነው የሚታወቁ ፈረንጆቹ እነዚህ ትልልቅ ኩባንያዎች ያላቸው ባዝርት ማፓተንት ራይት ማውጣት ጀምረው ነበር ያ ማለት እንደነው በመኪና ይቻላል በማይክሮፎን ይቻላል በካሜራ ይቻላል ሰው ስለፈጠረው እነሱ ባዝርት በሰው እህል ሰው በሚመገበው እህል ላይ ትንሽ ነገር ለውጦ ፓተንት ራይት ሲሉ ይሄል ካርልም መጀመሪያም ገበሬው የሰጣችሁ በነፃ ነው ያንን እናንተ ትንሽ ነገር ለውጣችሁ ፓተንት ራይት እናውጣ ማለት መብታችሁ አይደለም ገበሬ መዝግቡ ማንበብና መጻፍም ስለማይችል መዝግቡ አይደለም የሰጣችሁ በነፃ የሰጣችሁትን የሰው ልጅ በነፃ ሊጠቀምበት ነው የሚገባው አንድ ስርዓት ልናበጅለት ይገባል ብሎ ባደረገው ኔጎሺሽን 1.4 ቢሊዮን አርሶ አደሮችን የተከላከለው ትልቅ ሰው ነው ለኔ ትልቅነቱ ደግሞ ወደፊት የሚያጠናው የሚመረምረው የሚጽፈው ሲመጣ እየተረዳነው እንሄዳለን በ83 አመት ቀድም ያልኩህን 3-4 ነገሮች ማሟላት ለትዳርህ አማኝ ሆንክ ባል መሆን ልጆችን አፍቃሪ አክባሪ መሆን እና ለዘርተው እንዲቀሙ ወልደው እንዲስሙ የበኩሉን ማድረግ ለምሳሌ ያህል ከ50 በላይ ከተለያየ ማህበረሰብ ተሰብስበው ልጆች አሳድጓል ቤቱ የሚበላውን እየበሉ የሚጠጣውን እየጠጡ የሚገርመው ልንገር አዲስ አበባ ዩኒቨርሲቲ በሚረበሽ ጊዜ ብዙ ዩኒቨርሲቲ ተማሪ ጥገኝነት የሚጠይቀው እሱ ቤት ነበር ዩኒቨርሲቲው እስከሚከፈል እንደሰው የሰው ዘር እንደዚህ ተበቀ ቀደም ከበዛ ህይወት አቋያ ደግሞ
የጽዋት ደህንነታችን እንዲጠበቅ አደረጋውን ባለም ላይ 12 የብዛሃ ህይወት ሀብት አላቸው ከሚባሉ ሀገሮች አንዷ ኢትዮጵያ ናት። እንደዚህ አይነት ኔጎሼተር መምጣቱ ያንን የብዛሃ ህይወት ሀብታችን እንጠብቅ አርጎናል። እሱ እንግዲህ ትልቅ ሰው ነው ትልቅ አስተዋጽኦ አለው ራስን ተክታለው ቢጠይቃለኝ ብዙ ሰው ይለኛል ማስተማር ራስን መተካት ነው በዚህ ምክንያት ብዙ ተማሪዎች ፈጥረ ያለኝ ግን መተካት አለብኝ ብዬ ማስብ አይደለም ተፈጥሮ ራሷ የሚንከባከባት ራሷ ትፈጥራለች ብስሉ ያልፍና ጥሬው ይተካል ጥሬው ይበስልና ያራል እንዴ ይያለ እየተፈራረቀን እንቀጥላለን ያለኝ አፈሩን ገለባ አርግለት